ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ለዛሬ ይዤላችሁ የመጣሁት ኦፕሬቲንግ ሲስተም እንዴት ማዘጋጀት እንደምንችል ነው ማሳያችሁ። ፍላሻችሁ ላይ ኦፕሬቲንግ ሲስተም ማዘጋጀት ይቻላል። እሱን ለማድረግ ሶፍትዌር ያስፈልገናል። ፓወር አይኤስኦ የሚባል ሶፍትዌር፣ እሱን ኮምፒውተራችሁ ላይ ኢንስቶል ታደርጋላችሁ መጀመሪያ። ይሄን ፓወር አይኤስኦ ከጫን በኋላ ፍላሻችን ላይ ኦፕሬቲንግ ሲስተም ለመጫን ቱልስ ጋር እንገባና እዚህ ጋር create bootable USB drive የሚል አለ። እሱን እንመርጥለታለን። create bootable USB drive የሚለውን ከዛ ኦኬ እንላለን። ከዛ yes እንላለን። ከዛ እዚህ ጋር ኢሜጅ ፋይሉ ያለበትን ቦታ ወይም ኦፕሬቲንግ ሲስተሙ ያለበት ቦታ ላይ ከኮምፒውተራችሁ ላይ ትመርጣላችሁ። የምትጭኑት ኦፕሬቲንግ ሲስተም ከሲዲ ወይም ከተለያየ ነገር ወይም ዳውንሎድ አድርጋችሁ ታገኛላችሁ። ይሄንን ካገኛችሁ በኋላ ወደ ሶፍትዌሩ እንዴት እንደምንጠራው ነው የምንመለከተው። ሶፍትዌሩን ካለበት ቦታ መርጠን ኦፕን ማለት ነው። እዚህ ጋር ኢሜጅ ፋይል የሚለው ጋር ፎልደሩን ክሊክ አድርጋችሁ ያለበትን ቦታ መምረጥ። ከዛ እዚህ ጋር ዩኤስቢ ድራይቫችሁ ስሙ ትክክል መሆኑን ታረጋግጣላችሁ። ይሄ አሁን ያመጣችሁ ሶፍትዌር የሚጫንበት ፍላሽ ድራይቭ የትኛው እንደሆነ ታያላችሁ። ከዛ ራይት ሜተዱ ከላይ ያለው ዩኤስቢ ኤችዲዲ የሚለው ነው። ራይት ሜተዱ ዲፎልቱ እንደነበረ ያለው ነው የሚሆነው። ከዛ ስታርት የሚል አለ ከታች፣ ስታርት እንለዋለን ማለት ነው። ከዛ እዚህ ፍላሻችሁ ላይ ያለ ፋይል ካለ አጠፋለሁ ፎርማት አደርጋለሁ ነው የሚለው። ኦኬ ትሉታላችሁ። ከዛ እንደምትመለከቱት እዚህ ፍላሻችን ላይ ፍላሽ ኔሙ እዚህ ጋር ያያችሁት ስምና የዚህኛው ስም አንድ አይነት መሆን አለበት። አንድ አይነት ፍላሽ መሆን መቻል አለበት፣ ማወቅ አለባችሁ እሱን። አሁን ኮፒ እያደረገ ስለሆነ ሪኔም ሊያደርገው ይችላል እዚህ ጋር ያለውን ስሙ። ግን ቀደም የነበረው እዚህ ፍላሹ ምልክትና አሁን ያለው አንድ አይደለም፣ እየጻፈበት ስለሆነ ማለት ነው። ከዛ ይሄንን ኮፒ አድርጎ እስከሚጨርስ ድረስ bootable አድርጎ እስከሚጨርስ ድረስ ማለት ነው ትጠብቃላችሁ። ትንሽ ደቂቃ ይፈጃል። 10 ደቂቃ 9 ደቂቃ ያለ በቀኝ በኩል እንደሚያሳየው ማለት ነው ሪሜኒንግ ብሎ። በዚህ አይነት መሰረት ፍላሽ ላይ ሲዲ ሲያስፈልጋችሁ፣ ሲዲ ብዙ ጊዜ ስለሚበላሽ ሶፍትዌሩን አንድ ጊዜ ዳውንሎድ አድርጋችሁ ኮምፒውተራችሁ ላይ ካስቀመጣችሁ በኋላ በሚያስፈልጋችሁ ሰዓት በዚህ መሰረት ማዘጋጀት ትችላላችሁ፣ ፎርማት ማድረግ ትችላላችሁ ኮምፒውተራችሁ። ይሄ ኮፒ አድርጎ እስከሚጨርስ ትንሽ እንጠብቀዋለን። አሁን እየጨረሰልኝ ነው። ራይቲንግ ዩኤስቢ ድራይቭ completed successfully ብሏል። በትክክል ወደ ፍላሹ bootable አድርጎታል ፍላሹን ማለት ነው። እዚህ ጋር ሳይዙ ምናምን የምትመለከቱበት ነው። ከዛ ይሄንን እንዝጋውና ፍላሻችንን ከፍተን ቼክ እናደርገው እስኪ። ያያችሁት ፍላሹ አሁን ሶፍትዌሩን ፎርማት የምናደርግበትን ሶፍትዌር ይዞልኛል ማለት ነው። ከዚህ በኋላ ምንድነው የምታደርጉት? F12ን በመጫን የምትፈልጉትን ኮምፒውተር ፎርማት ማድረግ ትችላላችሁ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።